አበሻ ባንድ ባካሲ የነሰልን ክብራትና ክብራን ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ይላል ሰይፉ በኢቢኤስ ተዝካላችሁ ለገና የጀመርነው የዝነኛው ድምጻዊ የፀሐይ ዮሐንስ ክፍል 2 ፕሮግራም ለዛሬ ይቀጥላል። ባለፈው የትነበረሽ ስትመጣ ነበር ፕሮግራሙን ያቆም ነው የትነበረሽ ከመጣሽ በኋላ ምክንያቱም ፀሐይ ዮሐንስ ለየትነበረሽ በአዲስ አልበሙ ላይ ዘፍኖላታል። እስኪ እሷ ከመጣሽ በኋላ ያለውን ደግሞ ዛሬ በክፍል 2 እና በመጨረሻው ልዩ የመዝዳኛ ዝግጅታችን ሁሉንም ተመለከቱታላችሁ። ከተከታዩ መልእክት በኋላ በቀጥታ ወደ ክፍል 2 የመዝዳኛ ዝግጅታችን እንሸጋገራለን። ሰይፉ በኤቢኤስ ሲን ብርቅና ድንቅ ኢትዮጵያዊ ስስቲ ድንቅ ብለን እንቀበላለን ሁላችን። ባካል ተከነንታችሁ አጣቁም አፍሱ እንዴት ነሽ ማለት እየተደረሽ ታናነሽ በጣም ደና አንቺን በማግኘቴ በጣም ደስ ብሎኛል። እኔም አንተን በማግኘቴ በጣም ደስ ብሎኛል። ለነገሩ የት ነበርሽ? ባሁ ላይ ዘፈነ እንጂ ከዚህ በፊትም እኮ ሳያቀው የት ነበርሽ ታታራራራን የት ነበርሽ ብሎ ነበር አይደል? የኛው ማስፈራሪያ ነበር። የኛው ፍቅሩን በደንብ የገለጸበት ነው። የኛው በጣም የተለየ ነው ማለት ይቀላል። ግን ፀሐዬ ይዘፍንልኛል ብለሽ ወይም ደግሞ አሁን ባለውበት ደረጃ እንደው እኔን ታስቦ አንድ ዘፈን አንድ ገጣሚ ተጨንቆ ነገር ይሰራል ብለሽ ታስበሽ ታውቂያለሽ ነበርሽ? ዘፈን አልጠበቅኩም። ግጥም ግን ግጥሞች ግን ተጽፈውልኛል። መጽሐፍቶች ታትመውልኛል። የቀደሙ ከስኬቴ የቀደሙ ምስጋናዎች በዬ የመመዘናቸው አሁን በቅርቡ የወጣው ተምሳሌት መጽሐፍ ላይ በፊትም የተጻፈው ህንደኬ ጽኑ የኢትዮጵያ ሴቶች ላይ ሌሎችም ህትመቶች ላይ የኔን ትንሽ ስራዎች አጉልተው የሚያሳዩ ዘገባዎች ነበሩ። ግጥም ደግሞ ፋሲል ተካሊ ያጥቢያ ኮኮብ ብሎ የጻፈልኝ የዛሬ 10 አመት 11 አመት አካባቢ ሌሎችም እንደዚሁ አንዳንድ የጥበብ ስራዎች አሉ። ዮሐንስ ገብረመድን ሌሎችም እንደዚህ ታዋቂ የሆኑ ሰዎች የጻፋቸው ነገሮች ማስታወሻዎች አሉ። ግን በዘፈን ደረጃ የሚደርስ ክብር አሁንም ይገባኛል ብዬ አላምንም አስቤውም አላውቅም ነበር። ስለዚህ የማይገባኝን እንድሸከም ያደረገኝ ፀሐዬ ነው ማለት ነው ባለዳ ያደረገኝና ብድር ነው የሆነብኝ። ስለዚህ መክፈል ያለብኝ ቀድሜ ተበደርኩት። አንዳንድ ሰው ሰርቶ ያገኛል አይደል? አንዳንድ ሰው ደግሞ ተበድሮ ይደርሰዋልና ስለዚህ ብድር ነው። ለኔ ብድር ነው። ወለድ የለውም ግን ያለ ወለድ። ፀሐዬ ምንድነው አምላሁን ለክሳ ቴሌቪዥን ላይ በቃ ላይ የተነበርሽ ነው ነገር መስራት አለብኝ ምን ስትል ሰምታት ነው እንደዚህ ቀልቤ ተያዘው? የሰራችው ስራ ለምሳሌ ከዩኒቨርሲቲ ህይወቷ ጀምሮ የሰራችው ስራ ከዛ በኋላ ኤንጂኦስ ተቀጥራ የአካል ጉዳተኞችን ትረዳ ነበር። ከዛ በኋላ የተነበርሽ የሚል ትምህርት ቤት የአካል ጉዳተኞችን እና ህፃናትን የሚንከባከብ ድርጅት ከፍታ የራስዋን የተነበርሽ ትምህርት ቤት የሚል ትምህርት ቤት ከፍታ ህፃናትን እና አካለ ስንኩላን እና አይነ ስውራንን እየረዳች ነው። ከዛ ውጪ ደግሞ ያላት ለኢትዮጵያችን ያላት ራእይ በቃ እኔ ራሷ ደግሞ ብትናገር ደስ ይለኛል። ስለዚህ ትንሹን ነው ማቀው በእውነት ነው ማለት ብዙ እንትን የለኝም ግን ትንሹን ነው ማቀው ከሰው ቤት የሰማሁትን ነው ማቀው። እኔ በአጋጣሚ የሷን ኢንተርቪው በማይበት ሰዓት ገና ከውጭ መምጣት የነበርና ትንሹን ነው ና የተነበሽ ራሷ ብትናገር ደስ ይለኛል። ምናልባት እኔ ስለሷ ያለኝ ነገር ምንድነው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሳይቀሩ በንግግሮች በጣም ተደምመው የት ነበርሽ እውነትም የት ነበርሽ ብለውሻል። የእውነትም የት ነበርሽ የሚለው ሀረግ
ጋሽ ክፍሌ ወዳጆ ናቸው ግን እነተ ምት ነበርሽ ያሰኘኝን ጥያቄ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበር ያቀረብኩት እነተ ምት ነበርሽ ግን ሚለውን ሀረግ የተናገሩት ጋሽ ክፍሌ ነበሩ አሁን እሳቸውን በአጋጣሚ በህይወት የሉ ሌላው ምናልባት በጣም ብዙ ሰዎች የማይረሱት ወደ ኮፐንሃገን ያየር ንብረት ለውጥ ጊዜ ሲኬድ የህዝብ ሽኝት ሲደረግ ሌሎች ተናጋሪዎች ከኔ ቀድመው ይናገሩ ነበርና በርቀት ጠቅላይ ሚኒስትሩን እጅ መንሳት ነበር የነበረባቸውና ከኔ ንግግር በኋላ ራሳቸው ጠቅላይ ሚኒስትሩ መጥተው አቅፈው ሰላም አሉኝና ከዛም በኋላ እሳቸው ለኔ ያላቸው አድናቆት መጥተው በርቺ ካንቺ ገና ኢትዮጵያ ብዙ ተጠብቃለች ብለውኝ ስለነበር የዛን ጊዜ ጎልቶ ወጣ እሳቸው አድናቆት የጋሽ ክፍሌ ወዳጆ ጊዜ ግን ጥያቄ ስጠይቅ ራሳቸውን ነቅነቀው ስለነበረ ጠቅላይ ሚኒስትሩ ሳይከብዳቸው አልቀረም በሚል ሳቤ መስሪን ጋሽ ክፍሌ ይሄ እነተም ቤት ነበርሽ የሚያሳይን ጥያቄ ነው ብለው ያሉት ይሄ ድሮ ነው ልጅ ይያለን ልጅ ያኔ ለዛ ነው ልጅ ይያለው ለዛ ነው ማለት እንዴት አላውቀውም ልጅ ነበር ለካ ፎቶዎች ይያየው ነበር የት ነበርሽ በጣም የሚገርም የሚገርም ሰብና እንዳለሽ ግልጽ ነው ምግብ ታበስያለሽ የት ነበርሽ ሰማውሱ ነገር ነው አበስላለሁ ሞዶን ምግብ ብቻ ምንድን ነው የምትወጂው ምግብ? ቲማቲም ቁርጥ በማንኛውም መልኩ ወደ 7 8 9 አይነት ቲማቲም ለሰል የቲማቲም ቢፌ ማለት ቀለኝ ስለዚህ አፍቃሪ ቲማቲም ነሽ በትክክል ከኔ ጋር ተለያይተናል ለይ ደሞ ድንች አንተ ራሻ ያደከው ማለት ነው እና ምግቦችን ስታዘጋጂ አሁን ብዙ ሰዎች የሚመስላቸው ስላንቺ ሲያስቡ መጀመሪያ የሚመጣባቸው አለማየትሽ ያ ነገር ከምግብ ማብሰል እሳት አለና እንዴት ነው አብሮ የሚታረቀው? ምግብ ማብሰል አይንም ይጠይቅ ስራ አንዳንድ አይንም አይጠይቁ ነገር ግን ያለ አይን ሲሰሩ በጣም ሰው የሚደንቀው ነገር አለ። ለምሳሌ ላፕቶፕ ላይ እኔ በጣም ፈጣን ጻፊ ነኝና ሰዎች እንዴት ትጽፋለሽ ብለው ያስባሉ። ሰዎች ግን ኮምፒውተር ሲያስተምሩ እንደውም አይናችንን አስራው ምክንያቱም ማየት የለብንም። ምግብም እንደዛው ነው ምክንያቱም ድስት የቱ ጋር እንዳለ ቢላ የቱ ጋር እንዳለ መክተፊያ የቱ ጋር እንዳለ ጋዛቹ የቱ ጋር እንዳለ ካወቃችሁት የአይን ሚና ምንድነው መንገር ነው ቡታ ጋዝ እዚህ ጋር አለ ወይ ሲሊንደር እዚህ ጋር አለ ድስት እዚህ ጋር አለ ብሎ መንገር ነውና ያንን ሚና እጅ ተክቶ ስለሚጫወት እኔ በመከፍበት ወቅት አንድም ቀን ቢላ ቆርጦኛ አቅም እንደውም ልጅ ይያለው ለናቴ የሽንኩርት የፋሲካ ሽንኩርት የዶሮ ሽንኩርት ድስት ሙሉ እኔ ብቻ ነበርኩ መከፍላት ያን ጊዜ ማሽን አልነበረም አሁን እንኳን መፍጫ ማሽን ስላለ በመፍጫ ማሽንም ይፈጫል ያኔ ግን 5 ኪሎ 6 ኪሎ ሽንኩርት አንዳንድ ጊዜ ሁለት ዶሮ ሲሆን 10 ኪሎ እናቴ ራሱ እኔ ካልከተፍኩት ደስ አይላትም ስለነበር እኔ ነበርኩ መከፍተውና ስለሚተዋወቁ እጄና አቃዎቹ ያን ያክል ተጣልተው አያውቁም እንደማንኛውም ሰው ግን ያው ትቃጠላላችሁ መቃጠል ይኖራል አንዳንድ ጊዜ ድስት ያቃጥለኛል ስለማላይ ሳይሆን እጄ ስስ ስለሆነ እጄ ብረት ለበስ ስለሆነ እንዴ እንደ አይነት ነገሮች ይገጥሙኝ ፎቶዎችን ፈልጋለሁ ስልሽ ኢሜል ላርግልሽ ለምሳሌ ኢሜል ሲደረግ መደበኛው የሚያየው ሰው የሚፈልገው ነገር ያየ ኢሜል ያደርጋል አንቺ ወይም ደግሞ ላይነ ስውራን ተብሎ የተዘጋጀ የኢሜል አላካላክ ስራት አለ ምክንያቱም የላክሽልኝ ፎቶ ራስሽ እንደላክሽልኝ ስለማቅ ኢሜል እኔ አንተ ማንኛውም ሰው የሚጠቀመው ኮምፒውተር ነው እኛ የምንጠቀመው ነገር ግን ስክሪኑን የሚያነብ ማሽን አለ ወይንም ጆብ አክሰስ ዊዝ ስፒች ጃውስ የሚባል እሱ ያነብልኛል እንጂ ማንኛውም ሰው የሚጠቀመበትን ኮምፒውተር ነው የምጠቀመው ላፕቶፕም ታብሌትም ዴስክቶፕም ሁላችሁም የምትጠቀሙበትን ስልክ ሳይቀር እኔ እንደውም በጣም ሰዎቹ አይፎን ከሆነ ታምር ነው ይላሉ ብዬ ኖኪያ ነው የምጠቀመው ሙሉ ቴክስት ራሴ ያንተን ቴክስት ያነበብኩት ራሴ ነኝ ላንተም ቴክስት ምልክል ራሴ ነኝ ቴክኖሎጂ ህይወትን በጣም ቀላል አድርጎታልና ምንድነው ያው አካል ጉዳተኝነት ማለት በሌላ መንገድ መኖርን የሚያስተምር ጥበብ ማለት ነው እናንተም በተለመደ መልኩ ያፈጠጣችሁ ነው የምትኖሩት መብራት ካላያችሁ አትንገሳቀሱ ካላያችሁ አትንቀሳቀሱም ሌሎችም በጣም የለመዳችሁት ነገር አለ እና አሁን ለምሳሌ መብራት ሲጠፋ የእንጀራችሁን እንኳን ይዛችሁ ወዳፋችሁ ማድረግ ግራ ይገባችኋል በጨለማ እንዴት ይበላል ትላላችሁ እንደውም በጨለማ መብላት በጣም አሪፍ ነው ትልቅ ጎረሰ ትንሽ ጎረሰ የለም ካፋችሁ ጋር አትተጋጩ እና
እንግዲህ በሌላ መልኩ መንገድ በተለየ መንገድ የመኖርን ጥበብ መልመድ ማለት ነው አካል ጉዳተኛ መሆንና ከዛ አንፃር ይሄ ነው እንጂ ምን ተጠቀማቸው ቃዎች ሁሉ አንድ ናቸው ድስቶቹ ኮምፒውተሮቹ ስልኮቻችንም ሁሉ ፎቶ ያያየው ነበር እንግዲህ ድንገርሽ ከባለቤትሽ ጋር አለማችሁን ስቃጩ ይሄ ፎቶ የደቡብ አፍሪካ እኔ ከገባው በኋላ የ ጫጉላ ጊዜ ነው የሚባለው ጫጉላ ጊዜ እጂ ስለማላቃለ የነበረኝ የነበረኝ ደቡብ አፍሪካ ነበር ለኔልሰን ማንዴላ ትልቅ ክብር አለኝ ይቅር ለሚል ሰው ሁሉ ኔልሰን ማንዴላን ባይሆኑ በእያንዳንዱ ሰፈር ውስጥ ላሉት ይቅር ማለት ለሚችሉ ሰዎች ትልቅ ክብር ሮበን የሮበን ደሴቶችን ለማየት እጄ ነበርና እዛ የተነሳ ነው ፎቶ ነው እያየው ነበር ፊርማ ሲያኖር እሱ እንግዲህ ፊርማ እኔ የተገለጸ ነገር አለ እየፈረመ ነው መስለኛል እንግዲህ የፊርማው ስነ ስርዓት ነውና በጣም ደስ ብሎ ሻይናይኑ ነበር መታየው አይ ለነገሩ እሱ ሰዓት ላይ የነበረኝ ሳቅ በጣም የሚገርም ነው የባለቤት እህት በሞያው ሐኪም ነችና ሊፈረም እሱ እየፈረመ ያለ መታ በጆሬ ሹክ ያለች ሐሳብሽን መቀየር ከፈለግሽ 60 ሰከንድ አለሽ የሚል ነገር ነበር ሚስጥር ነው ስለዚህ ብዙ አልነግርም ማለት ነው እኔ ሁለት ሴት ልጆች ናቸው ያሉኝ በአጋጣሚ እሺ ሆነዩ ማለትሽ ነው ላደለው ነው አይደል ያጅኝ እን ስል እናት መሆን ላልቻሉ ሰዎች ያለኝን ትልቅ ክብር ላልቻሉ ላልፈለጉ ሳይሆን ላልቻሉ ሰዎች ትልቅ ክብር አለኝ ምክንያቱም እግዚአብሔር የሚሰጠው ጸጋ ነው በራሱ መንገድ እንደሚሰጣቸው ማምናለሁ ግን እናትነት ትልቅ ጸጋ ነው እኔ ሁለት ሴት ልጆች ናቸው ያሉኝ አሃቲ የመጀመሪያዋ ልጄ ናት በግዕዝ አንዲት ወይንም የመጀመሪያ ማለት ነው ስም መለየት አለበት ብዬ አምናለሁ ትንሽ እኔን ስም የትም ሰብቻው አለቀ አሁን ሰይፉ የትም አለ የትም አሃቲ የመጀመሪያ ልጄ ስም ነው ሁለተኛዋ ልጄ ዜማ ነው ስሟ ለምን ዜማ አልሻት ሁለት ነገር ነው ህይወት ለኔ ዜማ ነው አንደኛ በክስኖረው እየጣፈጠኝ ሄደ ነገር ነው ዜማ በጣም የሚጣፈጥ ነገር ነው ሁለተኛው ግን የምትወለደው በጥቅምት ነበርና ከመጽሐፍ ቅዱስ ጋር የተያያዘ ነው መሐሊ ላይ አበቦች በመድር ተገለጡ የዜማ ጊዜም ደረሰ ይለበርና በጥቅምት ስለተወለደች የጥቅምት አበባም ስለሆነች የሷ ጊዜ ደርሷል ማለት ነው በሚል ነው የዜማ ጊዜ ደርሷል ብሎ ሰለሞን ጽንዱ ታዲያ ልጅፈረና ታይገባለች ሌላ ከተላኩልኝ ፎቶዎች መካከል የሽምብራ አውጥርጥር የዛፎች ሽምብራ አይደለም የበቆሎ ሸቱ ምንድነው ነገሩ በቆሎ ማሳ ውስጥ ነው እርሻለሽ እንዴ እኔ አዲስ አበባ ውስጥ ሰርግ እንጂ መልስ አልነበረኝም ለምን ገጠር ወዳለሁ እንት ተፈጥሯዊ የሆነ ነገር ያስደስተኛል እና እርሻ ውስጥ ሲሄድ ወይንም ገጠር የተነሳ ነው ፎቶ ይመስለኛል መልሴ ገጠር ነበር የነበረውና የተወለድኩትም ገጠር ነበር ከዛውጭ እንግዲህ ፎቶውን ያያየው ነበር የሆነ ቦታ ላይ ምድረ ነጭ ተደርድሯል አንቺ መሃል ላይ ሆነሽ ዲስኩር ያረክሽ ነው አይ ምን እየተባለ ይሆን ይሄ ሆላንድ ሀገር የተነሳሁት ፎቶ ነው የሆላንድ መንግስት የአካል ጉዳተኞችን ሰብአዊ መብት ኮንቬንሽን ካላጸደቁ ሀገሮች አንዱ ነውና
ብዙ ጊዜ ከአሜሪካና ከአውሮፓ ነው አይደል ለኛ ሀገር እየጠራን እንተናኮ ፈርሟል እንተናኮ አጽድቋል ይያልም እና ጸድቃቸውና መታደል ሆኖ ኢትዮጵያ የአካል ጉዳተኞችን የሰብአዊ መብት ኮንቬንሽን ቀድመው ካጸደቁ ሀገሮች አንዷ ሆና እኔ ጥቁሯ ነጮችን ላስተምር ተጠርቼ ምን ያህል ተቃሚ እንደሆነ የአካል ጉዳተኞች የሰብአዊ መብት ኮንቬንሽን የፈለገ እነሱ ጥሩ ህግ ቢኖራቸው መፈረማቸው ምን ጠቀሜታ እንዳለው ለማስተማር ሄጄ በውሳኔ ሰጪነት ቦታ ላይ በሚኒስቴርና በሌሎች ውሳኔ ሰጪነት ቦታ ላይ ያሉ ሰዎች ናቸውና እድሌ ሆኖ እኔ ይሄን ትምህርት ከሰጠሁኝ ከሳምንት በኋላ ሱድ ሆላንድ ይሄንን ኮንቬንሽን ማጽደቅ ላይ ደረሰችም አትሊስት ግን ፈርማለችና ሄጄ ሆላንድን መንግስት ለዜጎቻቸው እንዲፈርሙ አስተምራለሁ ማለት ነው ስለዚህ አመራር ቦታ ላይ የመቀመጥ ፍላጎት አለሽ? ምን ማለት ነው? ፖለቲከኛ የመሆን ፍላጎት አለሽ? የማህበራዊ መሪ ነኝ ብዬ ስለማምን ፖለቲካ ስልጣኑ ባሁን ወቅት አያጓጓኝም። ለወደፊት ግን ምን እንደሚሆን አላውቅም። ከባለቤትሽ ጋር እንግዲህ ትውውቁን አላቀምና ምናልባት አንዳንዶች ሰምተውት ሊሆን ይችላል። ትውውቁ እንዴት ነው? ስንተዋወቅ ቤተክርስቲያን ውስጥ ነው። ግን ለባለቤትነት ከመተዋወቅ ያለፈ ብዙ ነገር አልነበረንም ምክንያቱም እሱ እዚህ ሀገር አይኖርም ነበር። ሌላ ሀገር ነበር የሚኖረው። እንግሊዝ ሀገር ነበር የሚኖረውና ከተዋወቅንም በኋላ ስንተዋወቅም እንግሊዝ ሀገር ነበር የሚኖረው። ከዛ በኋላ ግን የጋብቻ ውሳኔ ያደረግነው እኔም ለስራ አውሮፓ ሄድ ስለነበር ቤልጅየም ብራስልስ ተገናኝተን ነው። አውሮፓ ህብረት ከተማ ነበርችና ከአውሮፓ ህብረት ጋር ምሰራው ስራ ስለነበረኝ እሱ ከእንግሊዝ እኔ ከኢትዮጵያ ተገናኘን። የጋብቻ ቀድሞነታችን አንዱ ግን እሱ ወደ ኢትዮጵያ መንጣት እንዳለበት ነውና ያው አንድ ስደተኛ መልሻለሁ ማለት ነው አይደል? ስለዚህ ሁሉንም በፍቅር ከስ ይያል እናመጣቸዋለን ማለት ነው። እኔ በቅርቡ ጣሊያን ሄድና አንድ ይመጣል። ጥሩ ጥቆማ ነው። ማን መልሳቸው አሰብከኝ? አንተ ራስህ ተመለስ ግን ሆቢ ሲባል አሁን ለምሳሌ ንባብ እንደሚያስደስትሽ ያቃለው በጣም ተናጋሪ ነሽ። ተናጋሪ ሲባል ጥሩ አንድ በታለሽ ይገልጽሻል ይሄ ነገር ራስሽ? ግን ለሚያዳምጡ ነው ይሄኛው መግለጫ የሚያዳምጡ ሰዎች ናቸው። አንደበተ ርቱዕ ነሽ ይባላል። እኔ ግን በዝንባሌ ደረጃ ከጠየከኝ በጣም ግጥም ወዳለሁ እና በቃ ግጥም ለኔ ብዙ ነገር ነውና ብዙውንም የኢትዮጵያ ህዝብ እስካሁን በጉጉት ያስናፈኩት ያለሁት ግጥሞች አሉኝ የተበታተኑ እነሱን ይሁን ነገር ማድረግ ፈልጋለሁ። መቼ ታተሙ? እሱ ነው ችግሩ። ቀን አልተወሰነ። እስካሁን ግን በቃ ማድመጡ ራሱ በጣም ስለሚያስደስተኝ የራስ ሆቴል የግጥም ምሽት ለኔ በወር አንድ ጊዜ አቅም የምሞላበት ነዳጅ ማደያዬ ነው ብዬ ነው ማስበውና እሄዳለሁ። ግጥም ባለበት ሁሉ ባዳምጥ በጣም ደስ ይለኛል። ግጥም ወዳለሁ። ትጽፍ ያለሽ? ሞክራለሁ። እሺ ከመጽሐፍ የግጥም ምሽት ባለ ከዛ ውጪስ አሁን ለምሳሌ እንደ ሆቢ ዘፈን የማድመጡ ፊልም እሱን ጠይቅልኝ። ዘፈንና ምጥን ጠይቅልኝ። በጣም ጠይቂያት በቂ መልስ ሰጣኛለች። ጠይቃት። ምን ልጠይቃት? እስኪ ጠይቃት። ያው ነው ጠይቃት። አሁን ጀምር ከሆን ጠይቃት። እሱን ጠይቂያት ነበር። እኔ የጀመርኩት ነው ተጨርሷል። ጨርሷል። አይኔ መመለስ ይችላል ሳትጠይቁኝ ይችላል። ሁለታችሁ በመጠየቅ ከምትጣሉ እኔ መመለስ ባስታርቃችሁ ይችላል። ዘፈን በጣም አዳመጣለሁ። ማዳመጥ ለአይነ ስውራን እጅግ በቃ ከእናንተ ማዳመጥ ከእናንተ ስለምታዩ ሰዎች ካላችሁ ማዳመጥ የተለየ ነው የኛ ማዳመጥ። ምክንያቱም ያለን ዓለም ከማዳመጥ ጋር እጅግ በጣም የተያዘ ነው። እኔ በጣም ዘፈን አዳመጣለሁ። እንዳጋጣሚና እንደመታደል ሆኖ ደግሞ አሁን የፀሐይ ዘፈኖች አንዳንዶቹን በቃሌ አሁንም ድረስ ሰው ግራ ይገባዋል። መቼ ነው ታዳምጫቸው ስክሊን ድረስ አቃቸዋለሁ። እና እኔ ልጅነቴ ከዘፈን ጋር የተቆራኘ ነው። እሰማለሁ፣ ዘፈን በጣም አዳምጣለሁ። በተለይ ግን አሁን ለምሳሌ የሀገር ፍቅርን ተመግቤ አደኩ ከመለባቸው ዘፋኞች አንዱና ትውልድ ተሻጋሪው ፀሐይ ነው። እኔ ለዚህ ትውልድ ትልቅ የሀገር ፍቅር አውርሳለሁ። አንተ ቀበል የኛ የመቀበል ችግር ነው እንጂ አንተ በበቂ ሁኔታ ዘርተሃል ብዬ ነው መሬት አንተ መሬቱ ካላፈራ አላቅም። በተረፈ ግን ዘርተሃል ብዬ ነው ማስበው። ምክንያቱም ማን እንደናትን ስናስታውስ አላት አላት አምላክ ከሰማይ ያያታልን በየአልበም ውስጥ ፀሐዬ
እርግጠኛ ሆኜ የምናገረው ስለ ኢትዮጵያ ያልዘፈነበት አልበም ካለ እኔ ስህተት ነኝ ወይ ማላቀው አልበም አለ ማለት ነውና እኔ አሁን በጣም ብዙዎቻችን ውስጥ የጠፋው ባህር ያቋረጠ ሰው ስደት ይላል ብዙ አስቸጋሪ ነገሮች ሊኖሩ ይችላሉ ግን ለሀገር ያለን ፍቅር በጣም ያስፈልጋል ልጆቻችን ሁላችንም ቤታችን ውስጥ ልንኖረው የሚገባ ነገር ነውና እኔ አንዳንድ ጊዜ ሲያመኝም ከፍቼ አዳምጣለሁኝ የአረንጓዴ ቢጫ ቀይ ሰንደቆች ሁሉ ሰንደቅ በቃ እኮ የአሜሪካን የካናዳ የሚባሉትን ዲቪ ሞልተን የሄድንባቸው ሀገሮች ሁሉ እኮ የሰንደቆች ሁሉ ሰንደቅ ብሎ ሀላቀ ደስ ለኔ አንድ የጥበብ ሰው ለህዝቡ ሊጫወት የሚገባው ሀላፊነት አለበት ብዬ ነው ማስበው የጥበብ ሰው ስንወደው ገሌ ብለን ጥርሶሽ ከናፍርሽ ባለበት ብቻ ሳይሆን ይቺ ሀገር የኛ የሆነች ሀገር የሚገባትን ክብር ማግኘት አለባትና የ3000 አመት ታሪክ ያለምና ለልጆቻችን ማውረስ አለብን። ቀድም የኔታንም ስናነሳ ነበር። እኔ አንድ የገጠመኝን አጋጣሚ ልንገራችሁ። ትምህርት ቤት አለ። የሚገርመው ትምህርት ቤቱ ደግሞ ቀበና ነው። እሺ። እና ዛ ትምህርት ቤቴ አማርኛ መምህር ለመቅጠር ማስታወቂያ አውጥቼ 36 ሰው አመለከተ። ከ36ቱ ለቃለ መጠይቅ አሳጥሬ የተሻለ ልምድና የተሻለ ውጤት ያላቸውን 16 ጠራሁ። ከ16ቱ አንዳቸውም ቁጥርን በግዕዝ አይጽፉም። እና መጀመሪያ ቀኑን ጻፉ ተላጫሉ። ቀኑን ሲጽፉልኝ በእንግሊዘኛ ቁጥር ነው የጻፉልኝ። እና የኔታ ሞት ወይ አልኩኝ። ምክንያቱም ቁጥር በግዕዝ እኔ ትምህርት ቤቴ ውስጥ ባጸደ ጻናት መጀመሪያ ማስተምራቸው ቁጥርን በግዕዝ ማወቅ አለባቸው ልጆች የመጀመሪያ። እና አንድ አማርኛ መምህር ቁጥርን በግዕዝ መጻፍ ካልቻለ ወዴት ይሄድ ነው? ምን አማርኛ ትቸሮ ነው? አይ አማርኛ መምህር ሆኖ ሰይፉን እንኳን አልተወዳደረ እንጂ መጀመሪያ ምጥለው ሱም ስለነበረ እና ለኔ እነዚህ ጥያቄዎች መመለሳል ትውልድ የትም ሆነን የትም የሚመለሱ መመለስ ያለባቸው የሀገር ማንነት ጥያቄዎች በጸሐዬ ዘፈን ብዙዎቹ ተመልሰዋል እና ለኔ ጥሩ ነው እንደ ስብከት እንደውም ያሰብኩ ነበር የሚገርመው ይሄ የህሊና የሚለው ዘፈን ለኔ መውጣቱን ሳላቅ ቀበናን በነጠላ ዜማነት ሰምቼው ስለነበር ልጆቹ ስለቀበና ልጆች ናቸው ስለቀበና የሚያቆጥ ጥሩ ነገር መኖር ስላለበት እንደ ብሔራዊ መዝሙር ቀበናን ማጥናት አለባቸው። ዘንድሮ አዲስ አበባ በጣም ድለኛ ናት። ቴዲ ሰባ ደረጃ ሲል ጸሐየም ቀበና ብሏል እና አራዳ ክፍለ ከተማ በጣም ተዋጥቶለታል ማለት ነው። ከልጆች ጋር ስለምታሳለፍ ጊዜ ንገሪኝስ። ከልጆች ጋር ጥሩ ጊዜ እናሳልፋለን። ያው ትንሹ አሁን ገና ሁለት ወሯ ነው አራስ ቤት ነኝ ማለት ነው። ከምፈዋል አለቀ። ትልቋ ግን የሁለት አመት ከስምንት ወር ልጅ ናትና የሚገርም ህሊና ነው ያላት። እኔ ምን ለራሴ አንድ ያጎቴ ልጅ መጀመሪያ ገና 6 ወር ሆና ይቺ ልጅ አትችሏትም ብሎ ነብይ ሆኖብኝ ነበርና እሱ ብቻ ነው ያወቃት ብዬ ነው ማስበውና በጣም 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 የሚገርም ጊዜ ነው ያላትና ከልጆቼ ጋር እንጫወታለን እንደማንኛውም ሰው የመጫወቻ ቦታ እንሄዳለን ቁጭ ብለን ዲቪዲ ምናይበት ጊዜ አለን። በነገራችን ላይ የኔ ልጅ ድል ገጥሟችሁ ጉንፋን ሊይዛችሁ ካስነጠሳችሁ የኔ ታኒ ማረልን ነው የምትለውና በጣም ይሄ የቴሜቴ የህይወት ቪሲዲ አለ አይደለ እዛ ላይ ሀጥሼ ሲሉ የኔ ታኒ ማረልን ስለሚባል እንደ ህይወት አይነት ታሪክ እንዳይረሳ የሚጥሩ የጥበብ ሰዎች ትልቅ ሚና አላቸውና የኔ ታኒ አጣቃቸውም ግን ማንንም ሰው እንግዳም ይሁን ምንም ያስነጥስ የኔ ታኒ ማረልን ትላለች። እና ኢትዮጵያዊ በሆነ መልኩ ያድጋሉ ስነ መግባራቸው እንዲያቁ ይደረጋል። እንደማንኛውም ሰው ቤተክርስቲያን ሜድ ካለባቸው ይሄዳሉ በጊዜው በቃ ማንኛውም ሰው የሚያደርገው። በተረፈ ኳስ ከልጄ ጋር እንጫወታለን። የሚገርማችሁ ልጄ ምን ያህል እንደምታቃላቅም እንደማላይ ግን ኳስ ከተሳስቶ ከሜዳችን ውጪ አትክልት ቦታው እስከገባ ማሚ ቆይ አፈር እንዳይነካሽ እኔ ነኝ ማመጣው ትለኛለችና ልጆች በጣም ከልጅነታቸው የሚያዩትን ነገር በጣም ይማራሉና እኔ በጣም እድለኛ ነኝ። እንደውም አንዳንዴ እንኳን አህት ያልኳት ትላለች ማለት በቃ የተለየች ፍጡር ናት ማለት ነው ብዬ ሁሉ አስባለሁ። በሁለት አመት ከሰባት ወር አይነስውር ምን አይነት አኮሞዴሽን እንደሚያስፈልገው ታውቃለች። ደረጃ አለው የኔ ቤትና ልክ ወደ ፎቅ ልወጣ ስል ማሚ በሩ ዝግ ነው ትለኛለች። ቆይ በሩ ልክፈትልሽ ትለኛለችና በዚህ እድሜ የሰለጠኑ እንኳን ሰዎች አልገባቸው ብለው ተቸግረናልና ተፈጥሮ ያሰለጠናቸው እንደዚህ አይነት ህፃናት ደግሞ በጣም ያስደስታሉና እኔ በህይወቴ ካለኝ ክብር ሁሉ ካለኝ ዝናም ካለኝ ነገር ሁሉ ልጆቼ በጣም ትልቅ ቦታ አላቸው ያምላል። በጣም የገረመኝ ነገር እንግዲህ
ብዙዎች አሁን ለየት ነበርሽ ቀደም ብለሃል የት ነበርሽን ብቻ ሳይሆን ብዙ የት ነበርሽዎች አሉ እና ለነሱ ሊዘፈንላቸው ይገባል ሌላው ምንድነው በቁም መደናነቅ አሁን ትልቁ ችግራችን ምንድነው አንድን ሰው ምናደንቀው ስለዛ ጥሩ ስለዛ ሰው ጥሩነት ምናወራው ስኪሞት ይተበቃል እና መቼ መሰለ ጥሩነትን መስማት ከፈለክ ሲነበብ ልክ ዋው የህይወት ታሪክ ላይ ያለ እዛ ሰዓት ላይ ቀንና ደግ ነበሩ ይሄ ባል ነው መቅረት ያለበት አሁን ባለፈው አመት እነ ዲያቆን ዲያኔል ክብረት የጀመሩት አለ በጎ የበጎ ሰዎች ሽልማት አገሪቷ ውስጥ ላልቅ ነገር የሰሩት እንዴት የሚከበር እንዴት የሚደነቅ ትልቅ ስራ ነው የሰሩት እንደው በእውነት ይሄ ነገር ነው መቀጠል ያለበት እንጂ ሲሞቱ አበባ ይዞ መምጣት ምንም ዋጋ የለውም ምናልባት ጻዬ ሙዳይ የሚባል አንድ ግብረሰናይ ድርጅትን በቅርብ እንደምትከታተል አቃለውና ስለሱ እስኪ ትንሽ ነገር ንገረኝ አው ሙዳይ እዚህ ኮተቤ አካባቢ ነው ያለችው ብዙ ሰዎች ቢያቋትና ብዙ ሰዎች ቢረዷት ደስ ይለኛል እስኪ ንገረልኝ ሙዳይ የእርዳታ ድርጅት ኮተቤ አካባቢ አለና ይሄ ሙዳይ 739 ሰው ህፃናት ሰብስባ ታሳድጋለች ከመንገድ ላይ ሰብስባ ነው ታሳድገው እና እነዚህ ልጆች ጧት ምሳ ራት ይያበላች አስተማሪ ቀጥራት አስተምራቸዋለች እና በወር 40 ሺህ ብር የቤት ክራይ ዳንልባት ይሄን የምታደርገው እናቶቻቸውን እዛው ቀጥራ የደጥበባት ስራ ይሰራሉ እናቶቻቸው ሽመና ስራ ምናምን እየሰሩ ያ ይሸጣል መንገድ ላይ ከዛ ገቢ እየተቀነሰ እንደገና ቀኑን ሙሉ እየለመነች ነው ተበላቸው ተጠጣቸው እነዚህን ሰዎች እና እኔ በቅርብም ይሄድኩ ረዳታለሁ አንዳንድ ነገሮችን እና እንደው ተከታታይ ነው የምትለው ለሰው በእውነት ነው የምላችሁ በጣም እንደው እግዚአብሔር በቃ ልቦናውን አሳይቷት እነዚህ ልጆች ከመንገድ አንስታ ነው ምትረዳው እየረዳች ያለችው የቤት ክራይ ተከራይታ እያበላች እያጠጣች እያስተማረች ዛሬ ትምህርት ቤት ውስጥ ብትሄዱ ምን አይነት ስነ ምግባር ከጎዳና ላይ የተነሱ ልጆች ምን አይነት ስነ ምግባር ያላቸው ልጆች እንደሆኑ ማመን ነው የሚያቀር ስለዚህ ለሙዳይ መስጋናንም ታቀርባለህ በጣም እኔ አይኔ ማገዝ ፈልጋለሁ እዚህ ላይ ምንድነው እኔ በነገራችን ላይ የአዶፕሽን ተቃዋሚ ነኝ አዶፕ ማለት ከዚያ ከውጭ ሀገር ሰዎች መጥተው የውጭ ሀገር ሰዎች ኢትዮጵያውያንን በጉዲፈቻ ሲወስዷቸው በጣም ብዙ እንከኖች እያየን ነው ያለነውና እኔ ለዚች 739 ሴቶች ልጆች ለወለደች ሴት ትልቅ ክብር አንድ እናት አንድ ልጅ ለወለደች ሴት ትልቅ ክብር እንሰጣለን እኔ እንደወለደቻቸው ነው መቆጥረው ምክንያቱም ትልቅ ኃላፊነት ነው ያለባትና አንድ መፈክር አንድ ጊዜ አየሁ ስፖንሰርሺፕ የስ አዶፕሽን ኖ ይላል አንድ ድርጅት ውስጥ ሄጅ ያየውትና መረዳዳት አዎ ጉዲፈቻን ግን እንብ ይላል ጉዲፈቻን ግን ኢትዮጵያ ውስጥ ቢሆን በጣም ደስ የሚል እኔ እንደውም ከኦሮሞ ህዝብ ባህል እንቁ ብዬ የምወስደው በጣም ሊከበር የሚገባ ባህል ነው ብዬ ነው ማስበው ግን ልጆቻችን በነጮች ተወስደው በጣም ብዙ መከራ ይደርስባቸዋል ማህበራዊ ሚዲያዎችም ያንን ይዘግባሉና እኔ በተቻለው መጠን ሆዳም ካሉንም በስተቀር እዚህ ሀገር ያሉትን ወላጅ ያጡ ህጻናት የማይችል ትከሻ የለንም ገበሬው እኮ ድሮ ምንም ሳይኖረው በበሬ አርሶ በባዶ እግሩ ሄዶ ነበር ጉዲፈቻ ልጆቹን የሚያርሱ አሁን ግን ሰው ረከሰና ገንዘብ ተወደደብን መሰለኝ ከተማ ላይ ወይ ምናርሰው መሬት ስለሌለን ነው መሰለኝ ግን ትልቅ ለውጥ ሊደረግበት የሚገባ ሰዎች ሊደገፉ ያ ክፍለ ከተማ የካ ነው የሚባለው መሰለኝ አይደል ኮተቤ የካ ክፍለ ከተማ እኮ ብቻውን እነዚህን 739 ልጆች ማሳደግ ይችላል አይችልም እንችላለን እና እኔ ለልጆቻችን ያለን ፍቅር አሳልፈን ባህር ማዶ ባንሰጣቸው በጣም ደስ ይለኛልና በህይወቴ እግዚአብሔር ቢያሳካልኝ ብዬ ማስበው ይሄ ህዝብ የራሱን ልጆች ማስቀረት ቢችል ማሳደግ ቢችል በጣም ምንቀጠቀጡ አቅም የሌላቸው አያቶች የልጅ ልጅ ያሳድጋሉ እኛ ግን ወጣቶቹ በአዶፕሽን ላይ ወይንም ልጆችን ተቀብለን ማሳደግና መርዳቱ ላይ ትልቅ ኃላፊነት ያለብን ይመስለኛል ጥሩ ምሳሌዎች ነቢኒ መቄዶንያ የወደቁትን አንሱ የውድን እነዚህ ልጅ ሰዎች ካላጠነከርናቸው እኛ ውሃ ካላጠጣናቸው ይደርቃሉ የሚያምር አበባ እኮ ውበቱም ይቀጥለው ውሃ እስከጠጣ ድረስ ነው ስለዚህ እኛ ውሃ የሚሆናቸውን አቅም መስጠት ይጠበቅብናል ብዬ አስባለሁ በተለይ ልጆች ባህር ማዶ ባይሻገሩ ከነ ችግራችን አቅፈን ብንይዛቸው በዚህ አጋጣሚ ሙዳይንም ማድነቅ ብፈልግም ግን ይቺ ሙዳይ ተከፍታ ለሁሉም ጸበል ጻድቋ መድረስ ስላለበት ተስፋ አረጋለሁ ሁላችንም የሆነ ነገር መራመድ እንችላለን ብዬ አስባለሁ ምናልባት አሁን እኔ መጠየቅ ምፈልገው ብዙ ነገሮችን ጭንቅላትሽ ምጨርሽው አሁን ለምሳሌ ጻሃ ዮሐንስ ምን አይነት ሰው ነው
ሰይፉ ምን አይነት ሰው ነው? የሁለታችንን ግምት እስኪ እስኪ ፀሐይ ዮሐንስ ምን አይነት ሰው ይመስልሻል በግምት ደረጃ? ፀሐዬ መካከለኛ ቁመት መሳል በጣም ይከብደኛል። ስማን በጣም ከባድ ያገኘኝ የቀይዳማ አይ የቀይቼዝ ካለር ላይ ብዙ መጫወት አልፈልግም። ካንተ በስተቀር አንተ መናገር ይችላል። ምንድን ነኝ እኔ? ውሃ ሰማይ ስለሰይፉ መልክ በቀላሉ አንደኛ ይሄ ድምጽ ከምን ያህል ርቀት ከሰማይ በምን ያህል ርቀት እንደሚወርድ በደንብ ታውቃላችሁ። ፀሐይ ግን ድምጹ የረጅም ሰው ድምጽ ነውና ዘጎ ይገባል። ዘፈኖቹን ስትሰማቸው በቃ የረጅም ሰው ድምጽ ነው ብላችሁ ትተላላችሁ። ለይሰውን ግን ቁመት ለሌላው አይነ ስውር ለመለከት ምድረም ታረጉት ሲናገር ድምጹ የሚመጣበት ርቀት ታያላችሁ። የአይነ ስውር ትርጓሜ ትንሽ ለየት ብሏል። መጋቢ ሐዲስ እሸቱ እንዳስቀመጡት አይነ ስውር ማለት የሳሎኑን አብርቶ የበረንዳውን ያጠፋ ማለት ነው ብለዋልና ስለዚህ እዛ ሰው ውስጥ የሆነ ስዕል ይኖራል። አንተ ያው በጣም ረጅም መሆነ ያው የታወቀ ነው። ማ አይ አንተ ሰይፉ በጣም ረጅም መሆነ የታወቀ ነው። ያው ከመሬት 1.3 ሜትር 1.3 ሴንቲሜትር ከፍ ትልል በትትና ማለት ነው። እና ሁሉ ግዜ ደሞ በሬዲዮ ስላንተ ራስንም ስለምትገልጽና ሰዎች ስለሚገልጹ አንተ ማወቅ ቀላል ነው። ፀሐይ ግን ረጅም እና ከለሩን መናገር በጣም ይከብደኛል። በደምሱ ግን ረዘም ያለ እንደሆነ መናገር ይችላል። ቆመንም ሰላም ስለተባባልን ብዙ ለክተሽዋል ማለት የዛን ጊዜ አንተ ያነሰርከው ልክታል። እንግዲህ ምናልባት ስለተዘፈነልሽ መገናኘት አለብን ብዬ ነው የጠራውሽ። ላንቺ ብቻ ሳይሆን ካንቺ ጀርባ ላሉትም ሁሉንም ይወክል ዘፈን ነውና ብዙዎችም እኔም እዚህ ጋር የተስማማንበት ይመስለኛል። ለየት ነበርሽ ቢዘፈንላት ያንሳታል። በግዜር አይገባ በልጆቻችን የሚለው ጋር አልደረሰም። አያችሁ በግዜር ነው የሚለው እስከ መሰይቱ ማለት በጎረቤት ልጅ አይደል? እሺ በልጆቻችሁ በእናንተ ሻላላ በዚህ አመትማ ወልጄ ከልጄ እስኪ በሶስት ወር መታደርስ ፈልጉ ካለኝ ንዴት አንጻር ነው። ለማንኛውም እንግዲህ ፀሐይ ዮሐንስ የመጨረሻ ጥያቄ ልጠይቅህ፣ እዚህ ላሉት ምን የምትለው ነገር አለ? እንግዲህ እዚህ ላሉት ተመልካቾቻችን በሙሉ ዛሬ የወጣውን አልበም በቢጂአይ ስም እናበረክትላችኋለን። ሁላችሁም ማለት ነው ቤት ያላችሁትም እንግዲህ አዲሱን የፀሐይ ዮሐንስ የኔታን አልበም ግዙት። በጣም የበሰሉ ስራዎች ያሉበት ነው። ስለዚህ አልበም እንግዲህ ብዙ ቢወራ ማያልቅም፣ ግን ያለን ጊዜ በጣም ውስን ስለሆነ ነው። በሌላ ደግሞ ፕሮግራም እንገናኛለን። ፀሐይ በጊዜ ጡረታ የመውጣት ሐሳብ የለህም አይደል? መስላለሁ እንዴ? ገና ብዙ ሰራለሁ እኮ ነው ማለት አሁን በኋላ እኮ አንድ ስንት አልበም ለም እንደ እግዚአብሔር ፈቃድ ካሁን በኋላ አንድ ሁለት ሰራለሁ ይያልኩ ነው እንዴ? 12 የስንብት አልበምህን ምን ለማድረግ እንደው እንደ ሐሳብ ምን ይዛል? ምን አይነት አልበም ይሆን ይመስላል የስንብት አልበምህ? አንዳንዴ የወደፊቱን መናገር በጣም ከባድ ነው የሚሆነው፣ ግን በህይወቴ በጣም በቃ ልጫወተው የምፈልገውን እግዚአብሔርን ማመስገን በጣም እፈልግ ነበርና ከሞጂ ጋር ሁሉ ግዜ سنነጋገር ከሞገስ ተካ ጋር ለማለት ነውና سنነጋገር እባክ መቼ ነው ማመሰግነው ነበርና ዘንድሮ አመሰግንኩ። እዚ ላይ መስጋና አመሰግንኩ። ለመስጋና እድል ላመቻች መጀመሪያ የት ነበርሽ? እኔ በጣም ከባድ ነገር ቢኖር ማመስገን ነው፣ ምክንያቱም ብዙ ሰዎች ይረሳሉና። ራስ ወይ ወረቀት ያወጣሁት ወረቀት ይዞልሽ ወጣል። ፀሐይ እድለኛ ነው በወረቀት ጽፏል። እኔ እንግዲህ ዛሬ ጧትም አዲስ አበባ ዩኒቨርሲቲ ነበርኩና ሀበን ግርማ የምትባል ኢትዮጵያዊ መነሻ ያላት አሜሪካዊት መስማትና ማየት የማትችል የዘመኑ ሄለን ኪለር ሃርቫርድ ዩኒቨርሲቲ የህግ ዲግሪዋን የያዘች ልጅ ስቀበል ነበርና የከበደኝ ነገር ማመስገን ነበር ጧትም እና ዛሬምና እንደገና ማመስገን ይከብደኛል። መጀመሪያ የኢትዮጵያን ህዝብ በሙሉ
ገና የሚወለደውንም ትውልድ እጅግ በጣም ማመስገን ፈልጋለሁ። ምክንያቱም እኔ የማይገባኝን ክብር የሰጠኝ ህዝብ ስለሆነ ለትንሽ ደቃቅ ስራዬ ልሂቅ የሆነ አክብሮት ስለሰጣችሁኝ ሁላችሁንም በጣም አድርጌ አመሰግናለሁ። ሌላ በህይወቴ ውስጥ መስጠትን ላስተማሩኝ የካቶሊክ መነኮሳት በልጅነቴ ላሳደጉኝ የካቶሊክ መነኮሳት በጣም በጣም አድርጌ አመሰግናለሁ። የሰው ልጅ ጎደለውን የሚሞላው በመስጠት እንጂ በመቀበል አይደለምና መስጠትን ስላስተማራችሁኝ ሳታውቁኝ እጅግ አድርጌ አመሰግናለሁ። በህይወትም ላይኖሩ ይችላሉ እነዛ ሰዎች ግን እነሱን እጅግ አድርጌ አመሰግናለሁኝ። ሌላ እናቴ በህይወት የለችም። ምናልባት ከጻሃዬ ጋር ሌላ በጣም ያቆራኘን ነገር ይመቻል ወይ ጉዞ ነውና ለኔ ከባድ ነው ይመቻል ወይ ጉዞ ተመቸሽ ወይ ለማደርና እናቴ አሁን በዚህ ሰዓት እንዲኖረኝ ብትጠየቅ ብቻኛ እንዲኖረኝ መልሽ ማግኔት የምችለው ነገር ቢኖር እናቴን ነበር የምጠይቀውና በጣም የምወዳት አንድ ልጇ ብቻ ይሆንኩ እናቴ ባለሽበት እግዚአብሔር ትልቅ ነገር ያድርግልሽ። አመሰግናለሁ ወደዚህ ዓለም ስላመጣሽ። ያው እንግዲህ በትምህርት ቤት ህይወቴና በተለይ አሁን ላለሁበት ያመራር ክህሎት በጣም የቀረጹኝ ብዙ ሰዎች አሉ። ግን ከዛ መካከል ሁሉ ጊዜ መርሳት የማልፈልገው ግን የምረሳው አመስግኘው የማላውቀው ፕሮፌሰር አንድሪያስ እሸቴ የኔን አቅም እንደምችልና ወደ አመራር እንደመጣ በጣም ስላበረታታኝ በጣም ማመስገን ፈልጋለሁ። አዲስ አበባ ዩኒቨርሲቲ ውስጥ ግን በነበርኩበት ወቅት ሁሉ በተለይ ከበር ጀምራት ፍቅር ብቻ እየሰጣችሁኝ አቅም ክብር ለሆናችሁኝ ጠቅላላ አዲስ አበባ ዩኒቨርሲቲ በኔ ወቅትና ከኔም በኋላ ላላችሁ ሰዎች ትልቅ ምስጋና አለኝ። ግን ደግሞ አይነ ስውራን እዚህ ዓለም ላይ ስንኖር በተለይ እንደ ኢትዮጵያ አይነት ታዳጊ ሀገር ውስጥ ብዙ ቴክኖሎጂ ተመቻች አይደለም። ስለዚህ ኮምፒውተር ምናምን እኔ ራሴ ኮምፒውተር የጀመርኩት ማስተርስ ስማር ነውና የኔን ብቻ ሳይሆን የአካል ጉዳተኛ ወገኖቻችሁን ክፍተት ለመሙላት የምትሯሯጡ ሁሉ ስማችሁ ያልተጠራና ብዙ ለውቅና ጊዜ ያላገኛችሁ ለአካል ጉዳተኞች ብቻ ሳይሆን ለተጎዱ ሁሉ ዝቅ ብላችሁ መሬት ሆናችሁ የተጎዱት ሰዎች እናንተ ላይ እንዲቆሙ ዋጋ ለምትከፍሉ የበጎ ምግባር አንቀሳቃሾች እግዚአብሔር እድሜያችንን ከኛ ከተጠቃሚዎቹ ላይ ቀንሶ ይስጣችሁ እላለሁ። በእያላችሁበት የመስጠት ለመስጠት ያዘጋጃችሁ ሞራል ይጠብቅላችሁ እላለሁኝ። በተረፈ ቤተሰቤን በጣም ማመስገን ፈልጋለሁ። እንዲህ አይነት የበጎ አድራጎት ስራ ስትሰራ አንዳንድ ጊዜ ከምሽቱ 4 ሰዓትም ውጪ ነው። እኔ አዲስ አበባ ዩኒቨርሲቲ ሆኜ ከምሽቱ 4 ሰዓት ነበር የበጎ ከጉራና ተዳራሪዎች ጋር የራት ፕሮግራም ነበር። ካፌ የአዲስ አበባ ልጆች እናወጣና እኛን ራት ከነሱ ጋር ሄደን እንበላበትና አንዳንድ ጊዜ ለቤተሰብም የሚሆን ጊዜ አይኖርምና በጣም ብዙ በተለይ ስትጓዝ አንዳንድ ጊዜ ግራ እስኪገባቸው ድረስ ሰዎች ጓደኞቼ አረጋውያን ይሆናሉና ያን ሁሉ ችሎ ለሚረዳኝና ከጎኔ ለሚቆመው ባለቤቴና ለመወዳቸው ልጆቼ እንዲሁ በዙሪያችን ላሉ ለሚያግዙን ሁሉ ሰዎች እግዚአብሔር ክብር ይስጥልኝ ላለሁ ሁላችሁንም ከልብ አድርጌ አመሰግናለሁ። በመጨረሻ ፀሐዬ ጉድፎቼን ሁሉ አጽድተህ ትንሽዋን መልካምነቴን ለማጉላት የኔን የትንሽዋን ስም በመምረጥ እግዚአብሔር የኔን ትንሽ ምስጋና ወስዶ ትልቅ ክብርና ትልቅ እድሜ እንዲሰጥህ እለምናለሁ። አመሰግናለሁ። አይ ስሜት አይሆንሃል መሰለኝ። አይ ደስ ይላል። እስኪ ላንተ ደሞ እድል ላመጨ ከየት ነበርሽ በኋላ ማውራት በጣም አስቸጋሪ ነው አይደል? ስለዚህ ምን ማለት አው እኔ አብረውኝ የሰሩ ይሄን 4 አመት ድካሜን አብረውኝ የሰሩ ብዙ ደራሲ ያለና ብዙ ሙዚቀኞች አሉ። እነሱን አመሰግናለሁ በዚህ በአዲስ አልበሜ ላይ የሰሩትን። ከአበጋዝ ክብሮክ እጀምራለሁ። አበጋዝ ክብሮክ በጣም ነው ማመሰግነው። ይሄን ያህል የ6 ወር ቀረጻ በትግስት ከኔ ጋር አብሮ ስላሳለፈ በጣም ነው ማመሰግነው። ከዛ ውጪ አብረውኝ የሰሩ ብዙ ደራሲያን አሉ። ሞገስ ተካ፣ ዶክትሬ መኮንን ለማ፣ ተስፋይ ማሞ፣
እዚያ ተገባችን አለ ፍርድ ያውቃል ንጉሴ ሲሳይ በቀለ አቤል ሙልጌታ ሳሚ ሎሬት ኤርሚያስ ዳኜ ሙልጌታ ያያለው እንደዚሁም የረሳዋቸውን በሙሉ በጣም ነው ማመሰግነው ለዚህ ስራ ትልቅ ስኬት እነዚህ ሰዎች ከጎኔ ባይኖሩ ኖሮ መስራት አይቻልም ይሄ አይወጣም ነበር ነው ተቀበለት እንግዲህ ፀሐይ ዮሐንስ ከቅላጼ ባንድ ጋር አዲሱን አልበም እንግዲህ ገና መውጣቱ ስለሆነ አጣጥሙ ከነባር ስራዎቹ ሲወደደውን የፈቀደውን እናንተ የምትወዷቸውን ፍንጭቷን ያቀርባል እንዴት ነው የት ነበርሽ ፍንጭቷ ላይ አዎ አለሽ ተወጃለሽ ማለት ነው እኔ ማልደም በጠይቀኝ ነው ጥሩ ግን ፍንጭቷ ብዙ ሌላ ታሪክ አለ ለዛ ምንድነው አጭር ከሆነ ልስማው ፍንጭት ውበት ና ፍንጭት የቅናት ምልክት በሚል ሌላ ነው ፍንጭቷ የሚል ግጥም አለኝና ዛሬ ላይ ነግራይ የሚሆን ኖሮ ከፍንጭቷ ጋር አስተሳስረው ነበርና ለኔ ያን ዘፈን ተሰራው ፍንጭቷን እንደ ሳውንድ ትራክ ተጠቅመኝ ነበርና ሳላስፈቅደው ፀሐዬ ለዛ ነው ፍንጭት መጥፎ ነገሮች ናቸው ተብሎ የሚታሰቡትን ወደ መልካም መቀየር የሚችል ሰው ማለት እንግዲህ ያው ውሃን ወደ ወይን መቀየር የሚችል እና ፍንጭት የቅናት ምልክት ነበር ፍንጭት የውበት ምልክት ደግሞ አድርጎ ፀሐዬ ማሳየት የቻለ መነጽር ነው እና ለኔ ፍንጭቷ ላይ ሁለቱን የሚጣረስ ግጥም ጽፌ ስለነበር አስቆጭታይ ነው ስለዚህ አሁን እዚህ ላይቭ ታየዋለሽ እንግዲህ
ያው እንግዲህ ሁላችሁም ስትወጡ አንድ አንድ አዲሱ የጻሃ ዮሐንስ የኔ ታልበም ተዘጋጅቶላችኋል እሱን ይያላችሁ ወደ ቤት ሄዳላችሁ እዚህ ድረስ መጣችሁ ሰይፉ በኢቢኤስን ስለተጋበዛችሁ ከልብ አመሰግናለሁ በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ለዛሬ ባባይ ቻው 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 ቻው